መልካም ነው የተመኘሰው እንዴው ከዛ ብቻ ላይ መሪ ሆናል ሆነ አላለም ግን ያዙም ማሰብ ሰው ገፍቶ የሚያመጣው በቃ አንተ ወልልን ብሎ ገፍቶ ሆንልን ብሎ በቃ የሚያመጣው ሰው ፖለቲከኛ ያ ነው ትጀም በነገራችን ላይ ይሄ እኛ ሀገር ባንዳን ፖለቲካኛ ተንኮል ነው ፖለቲካ የሚሉት ተንኮል ነው እና ምን ማለት ነው በድብቅ ተንኮል ያርጉም ታያቸው እቺን ነገር ልንገር የውሸት ኤክስፓየርድ ዴት አለው አንድ ክልል መሪ ፕሬዝዳንት ወጥቶ በግልጽ ተናግሯል ፖለቲካ ውስጥ ምን ያህል ተንኮል ትችላለ ነው ቁማር ነው ምናምን ብሎ ሁሉ የተናገረበት ነው ይታለ በተለይ አንድ ቦታ ሄደው አማርኛ እንዳይማሩ ይፈልጋሉና ለምን ነው እዛ ሄደው እንደዚህ የሚያደርጉት የእናተ ጠላታችሁ ደርግ ነው ያለው አማራ ነው የጠፋችሁ ቃል በቃል የምነግርሽም ደቡብ ይክደው እና ኦሬዲ ያደርጉ የነበረው ጥላቻ ነው ሰው ፎከስ የሚያደርገው ለቴክኖሎጂ ነው ቴክኖሎጂ ጋር ሳይንስ ፖለቲካ ይለዋል በቃ ሳይንስ ምናምን ይለዋል ለኢትዮጵያ የሚያስፈልጋ ሳይንስ ፖለቲካ ሳይሆን ንጹህ ልብ ነው ሆነ ሃያ ንጹህ ልብ ያላችሁ ቢኖር አሁን አንባሩ ላይ ኢትዮጵያ ትድናለች ከጾታዊ ፍቅር በተለየ የአገር ፍቅር የተለያየ የቤተሰብ ፍቅር ከአምላክ ራሱ እግዚአብሔር ራሱን ሲገልጽ እግዚአብሔር ፍታዊ ነው ምናምን ነው ይባላል ግን ፍቅርና አስመልክቶ ግን እግዚአብሔር ፍቅር ነው ነው የሚለው እና ትልቅ ነገር እንደሆነ ነው የገለጽክልን ከፖለቲካ ጋር ምን ያገናኛል ኦኬ አንጥሩ አባባል ነው ይሄ ፍቅርን ከፖለቲካ ጋር ምን ያገናኛል ይሄን መልየት ያለብን መጀመሪያ ፖለቲካ ምንድነው ያው መልስ ሳጥ ሰው በጣም ሐሳብ እንዲኖራቸው ነው ፖለቲካ ምንድነው ፖለቲከኛ ማን ነው የሚለው ሐሳብ ዛንተውና ግን ፍቅር ብታብራራው ስንም ጥሩ ይሆናል ለበለ ታሪፍ እንዲሆንልን ፖለቲካ መጀመሪያ ንግለጸውና ከዛ ግንኙነታቸው እናወራለን ኦኬ ፖለቲካ ባጭሩ ፕላቶ እንዳብራራው ከሱልን ጀምር እነሱ ስናርቶትና አጭቶ ፖለቲካ ዲቴል ነገር የጻፉትና ፖለቲካ በመሪ ቦታ ላይ ሆነው ተሰብስበው የሚወስኑ ኮሚቴዎች እነሱ ፖለቲከኞች ናቸው ባጭሩ የሚላቸው ማለት ያገረ መሪዎች ተብለው ሚኒስትሮች እነሱ ናቸው ፖለቲከኛ ያባሉት አገር ውስጥ ህዝብ የወሰናቸው የወከላቸው ሆነ ወይም አፍሪካ ውስጥ በህዝብ የተወከለ እስካሁን አይቻላቅም በጉልበት መጡ ቃኖስ ፖለቲከኛ እነሱ ናቸው እኔ ስለ ፖለቲክስ ሲጀምር በጉልበት መጥቶ ፖለቲከኛ አይደለም ይሄን ትልድ ማወቅ ያለበት በተለይ ኢትዮጵያ እኛ ብቻ ስለሆነ ስለ ኢትዮጵያ ቀለኛ እኔ እንግዲህ ስለ ጃንሆይ ስለ መንግስት ያለ ማርያም ስለ መለስ ስለ ያማርነስ አለኝ ስለ አብይ አቻለሁ አሁን ያብይም ያው ህዝብ አልመረጠውም ታዲያ እሱ ግን ያው ሰላማዊ ነው በኔ ግምት በኔ እምነት ግምት ሳይ በኔ እምነት ጦር እሱ ጋር ብዙ ጦርን ይጠላል እና ኤኒዌይስ ካን የመጡት ግን አብዛኞቹ በጦርና በትግል በውጊያ ነው ስለዚህ በውጊያ መተው ይዘውታል እንስ በውስጥ በፓወር ነው ያላቸው በኃይል ነው ምክንያቱም ለየት ወጣ ያለ ነገር ካለ ያው ያልቀልዳል ስለዚህ እስካሁን እኛ ሀገር ፖለቲከኛ አይደለም ያለው ጦርኛ ነበር ያለው እስቲ ለአሁን የወታደር አገዛዝ ፖለቲከኛ ይባላል ፖለቲካ የሚጀምረው ከአይዲያ ነው በነገራችን ላይ ይሄ ፖለቲካ ጥልቅ ስለሆነ እነዚህ ማቹ እንደሆኑ ሰዎች የሚሰሩበት ነው ሌላ ነገር ፖለቲከኛ ለመሆን የሆነ ፕሮፌሰር የሆነ የፊዚክስ አጥኚ በነገራችን የፊዚክስ አጥኚ ፖለቲከኛ እና ጋር እንደኳ አይሆንም ብዙ ጊዜ ኔሴሰት ማየው እከል የተማሩ ሰዎች ብሎ ወደ ፖለቲካ በምድር ላይ ሁሉ ነገሮች ስጦታ ናቸው ኢትዮጵያ ውስጥ ይሄን ቼክ ማድረግ ትችላላችሁ ዲግሪ ዩኒቨርሲቲ ከትት የተመረቁት ከኦሪ 99% በአካል ስለሚቻል ማየት ስለሚቻል ነው የተመረቁት በፈለጉት ፊልድ አይደለም ሁለት ሰዎች የነገሩኝ አምስተኛ የመረጡትን እንግዲህ አንደኛ ከዚህ ሁለተኛ ከሆነ በቃ ግዴታ ይችሁ ያሉ አምስተኛ ሁለት የመረጡት ተመረዋል ይሄ ምንድነው ነው ስለዚህ ልንበጥ ፍልኩስ ለፖለቲከኛ ሲያሰው ይሄ ስጦታ እኮ ነው የሆነ ሰውዬ ዲግሪ ስለያዘ ፖለቲከኛ ሆን በህብረት የምትጠራው አይደለም እንደዛ ጎትቶ ታመጣዋለህ ናለህ ሲያዞር ይኖራል እየመጣ ቁጭ ብሎ ፖለቲከኝነት ትምህርት አይጠይቀውም ጋር ይሄን ትውልድ ማወቅ ያለብን ነገር ለፖለቲከኝነት ቅንነት የሚያስፈልገው ፍቅር ፖለቲካ ምንድነው ፖለቲካ ልምጣ ይቃ ለህዝብ ነው ፖለቲካ ሲጀም ለፖለቲከኛ ካለ ለህዝብ ነው ስለዚህ ህዝብን የሚወድ ሰው አንድ ሞድ ሰው አለ መጣፍ ሰው መርዶክዮት ይባላል እንደው እና በጣም ይገርም ሰው ነውና ለህዝብ ሁሉ አለቃ ስለ ህዝብ ሁሉ መልካም ነው የተመኘሰው እንዴው ከዛ መጨረሻ ላይ መሪ ሆናል ሆነ አላለም ግን ለህዝብ ማሰብ ነው ሰው ገፍቶ የሚያመጣው በቃ አንተ ወልልን ብሎ ገፍቶ ሆንልን ብሎ በቃ የሚያመጣው ሰው ፖለቲከኛ ያ ነው ሲጀምር ስለዚህ ፖለቲካ የሚጀምረው ከፍቅር ነው እንጂ ከትምህርት አይደለም ብዙዎች ተሳሳታሉ በነገራችን ላይ ዘርዘር ያለው እውቀትና ጥበብ ማስተዋል ይለያያሉ አንድ ሰው እውቀት ኑሮት ተራራ የሚያክል እውቀት ተሸክሞ ጥበብ ስለሌለው ነገር ሲያፈርት ራሱ ኑሮ እንኳን ሲፈርትበት ያለ ሲመታተል አንዳንዱ ምንም ፊደል ሳይቆጥር
ነበቀር ባይቻለሁ ፊልም ፊደል ታቆጥር እጅግ በሀብታም ሰውዬ ጥሩ የሚገርም ሰው ይቻለሁ ምን ፊደል ምላል ቆጥር ግን ሀብቱን ሳይ የሚገርም ንግድ አሰራሩ ስታይ የሚሰራውን ጥበብ ስታይ ገርማልና ዕውቀትና ጥበብ ይለያያሉ ስለዚህ ዕውቀት የከመረ ሰው የሰበሰብኩት ታመጣ የዕውቀት ክምችትና የመታበያ ቦታ እንጂ የማዳኛ ቦታ አይደለም ለዚህ ነው ኢትዮጵያ አንዳንድ ቢሮስ ሲገቡ በደም የማያስተናግዱት አንዳንድ ሰዎች ጉዳይ ገብተው ሲወጡ ይናደዳሉ ቀይው ሰው ይሁን ታይተው እሱ በፊዚክስ ነው ያመጣ ያስቀመጥከው እንጂ በሰውነት አይደለም ስለዚህ ፖለቲካ የሚጀምረው ሰው እነሰንት ሰው ቅን ሰው ከመሆን ነው ትውልድ ይሄን ቢያይ መፍትሄ ይሆናል በተለይ ለኛ ለሀገራችን ስለዚህ ፖለቲካ ይሄ ከሆነ ፖለቲካና ፍቅር ምን ያገናኛቸዋል ፖይንት ይሄ ነው በነገራችን ላይ ስለ ሀገር ማሰብና ፖለቲከኝነት ምን ያገናኛል አብልቻልኛል በውጭ ምኖር ሰው ልንገር እኔም ውጭ ቡዛ መስለውልኩኝ ውጭ ስኖር ወደከም ጠልሃም ሀገር መናፈቅ ያለ ነው አንዳንድ አብዛኛው ህዝብ እኮ አካሉ እንጂ እዚ አሁን ፊቱ ያለው ኢትዮጵያ ውስጥ ነው በተለይ ፌስቡክ እና ዩቲዩብ ስላለ እንደዚህ 25 24 ሰዓት ውስጥ ከ6 ሰዓት በላይ እንደ አብዛኛው ከዛ ይለጅም ኢትዮጵያም ተፈጠረ እንደዚህ እዚ ያለው ኮርፎ ይኖራል ሰው ቀምን ሆነ ይያለና እዚ ያለ ሰው በቃ አቴንሽኑ እዚ ነው እና ስለ ሀገር መናገር ፖለቲካስ ነው እንዴ በተለይ አንዳንድ ሰዎች ሳይ እነሱ አንዳንዴ አውቀው ለታንዳንድ ሰዎች ለተንኮል ይመስተኛል እንዳታወራ ይሄን ማስተዋል ይገባል እና ስለ ሀገር የሆነ ነገር ስታወራ ስለ ፖለቲካ ምን አገባ ይሉታል ይሏል ይሄ ፖለቲካ አይደለም የሀገር ህዝብ ነው የምትወደው ህዝብ ነው ስለምትዋ ስታወራ ያ ፖለቲከኛ ካሉ ፖለቲካን እንዲያው እነሱ ሰዎች መምከር ነው እንዲያው ሁለተኛ ፖለቲካ ምን ማለት እንደሆነ አይገባቸው ማለት ነው እንጂ ፍቅር እና ፖለቲካ የሚያገናኛቸው ስለ ሀገር ማሰብ ይሄ ፍቅር ነው ይሄ ፍቅር ወደ ፖለቲካ ካስገባ መልካም በቅነት ምትሰራ ከሆነ ጥሩ እንዴው በፍቅር ከገባህ እኮ በጣም ደስ የሚል ነገር ነው በጣም መልካም ነገር ነው እና ፍቅርና ፖለቲካ የሚያገናኛቸው አንደኛ ቅንነት ካለ ፍቅር አይቀናም ክፉ ያረግም ስለዚህ ፖለቲካ ውስጥ የገባ ሰው በዚህ ፍቅር የገባ ከሆነ ምድርን የሚጠቅማት ነው ለምድር በረከት የሚሆን ነው ለሰዎች ሁሉ መፍትሄ የሚሆን ሰው ስለሆነ ፍቅርና ፖለቲካ የተገናኙ ቢሆኑ ጥፋት የለበትም ብን ያበል እንያቱም አንተ በምድር የሚኖር ሰው እኔ አንዳንድ ሰዎች ፖለቲካ አልፈልግም ይላሉ አንይ በቀቡ ያየውትና አልፈልግም ይሏልና ፖለቲካ ምን የትኛው ፖለቲካ ነው ዋናው ስለ ሀገር ስታወራ እንደዚህ አልፈልግም እንደዚህ ይሏልና አንደኛ ቴንሽን ፍርሃት ማቋያ ነው ሲገባኝ እንጂ ሪሊ ተዘርቶ ታይምስተኝም እና ፍቅር ያለው ሰው እነት ለህዝብ ላድን ብሎ ቢገባ ይሄ ሰው ፖለቲከኛ ፖለቲካ ብሎ ትርጉም ባሁን ዘመን ተርጉሞና ቢገባ ጥፋት አለው እንዴ ምን ይወጣቂ ተኛ ፍልቅና ፖለቲካ አንድነታቸው ምንድነው ልዩነታቸው ነው ያልኛል አዎ ምን ያገናኛቸዋል ነው ዋናው ነገር አሁን ቆንጆ ነገር ያነሳልኝ ነገር አንድ ፖለቲከኛ መነሳት ያለበት ከፍቅር ነው የሚል የኛን ሀገር ስታዩ ከፍቅር ነው ከጥላቻ ነው ብዙ ሰው የሆነን አካል ከመጥላት ነው ወደ ፖለቲካው የሚመጣው ነው ወይስ ከፍቅር ነው እንዴት ነው እሱ ያመጣው ችግር በቃ ሄናውን በቂ ምክንያት ማስረጃ ስላለን ጥሩ ጥያቄ ነው ይወል አሁን ፖለቲካ የሚጀመረው ይላል ከፍቅር ነው መነሻው አሁን በብዙ ቦታ እስካሁን የተፈናቀሉ ሰዎች አሉ ባሁን አይደል ታሉ አሁን የተፈናቀሉ እስካሁን የተገደሉ ብዙ ባለም አቀፍ ዜና የሚሰራጭ የተገደሉ ብዙ ነው ይሄን ስታይ ምንድነው ያለው የምትለው ጥላቻ ነው በነገራችን ላይ የሰው አይምሮ ባንድ ጊዜ አንድ ነገር ነው የሚያድም ይችላል ወይ ፍቅር ወይ ጥላቻ ወይ መውደድ ወይ መጥላት ወይ ደስታ ወይ ሀዘን ሁለት ነገር የለም ሰዎች ግራስ ላይ የሚገባቸው ነው ይሄን ትሉ ደማ አቀርበት አይምሮ አኩፐት የሚሆነው ባንድ ነገር ብቻ ነው ወይ ስትረስ ወይ ሰላም ይሄን ማቀርበት እና ሁለት አይነት ነገር የለም ብዙ ጊዜ በኔ ሳይ ብዙ ፐርሰንት ኢትዮጵያ ውስጥ ስትረስ 70% ይያለው እንደውም እኔ ያስተረስ የሆነ ሰው ኮንፊውዝድ ስለሆነ አንድ ደስ ያለው ይመስለዋል ያዝናይል ይመስለዋል እንጂ ጥላቻ ካለ ጥላቻ ነው የሚሆነው እና መፈናቀል መግደል በተለይ መግደል ባጭሩ የጥላቻ ፍሬ ነው ባጭሩ ሰው ማወቅ ያለበት እና አሁን እኛ ሀገር ያለው ነገር ቢጊኒንጉ ፍቅር ሳይሆን ጥላቻ ነው ይሄን ሪፍሌክስ ታልጅን በተያው ሰው ሲገላቱ የጥላቻ ነው እንጂ የሚለው በተለይ ባለፈው ወቅት እዚህ አዲስ አበባ ራሱ በተፈጠረ ረብሻ ያ ህጻናቶች አይተው ቴንሽን እንዲያዛቸው ሰዎች ከሰዎች ሰምቸው ከቤብላጆች ሰማውት እንደዚህ አይነት አስደንጋጭ ነገር እየተደረገ ስታዩ የምን ውጤት ነው እና ጥላቻ ነው አሁን ያለው ፖለቲካ እኛ ሀገሩት በተለይ ፖለቲከኛ ነን የሚሉ ሰዎች እስቲ አሁንም በዚህ ጉዳይ በዚህ ጉዞ ነው ያሉት
በተለይ ይሄ አገር እኔ ክልል የሚባለውን ቦታ ረዶም ይያለው 666 ስላለው ከ ስድስት የመጨረሻ ፊደል ናቸው 66 ነውና ደግሞ ፍሬውን ስታይ መግደል ነው ክልል ክልል ከ6ኛ ነው ለ6ኛ ለ6ኛ ናትና 66 ነው የሚመጣው ይሄን ደግሞ በሰይጣን አውሬ በፊደልም በቁጥርም ሳይመጣ ይሄን ነገር አልጠራውም እኔ የሆነ ሰው ሲተሰምቸው ተቀብየዋለሁ ትክክል ነው እንዲህ አይነት ፊሊንግ ካለኝ ለምጠራዋለሁ ደግሞ የአውሬ ካራክተር ዲስትራክሽን ማጥፋት እኮ ነው የጠፋይ በየክል ተብሎ ይጠፋ አይደለ መግደል አው ክልል ማነስ መጥበብ ጥብ የሚባል ነገር ታያለህና ይሄ ይሄ በነገራችን ላይ ኢትዮጵያን ውጭ ሀገር ማንም አያውቃትም አብዛኛው ሰዎች ያውቁትም የት ነው ኢትዮጵያ ስላቸው የት ነው ኢትዮጵያ ይሉኛል ሱዳን አጠገብ ኬንያ አጠገብ ስላቸው አያውቁትም እና አንዳንድ የግራት ይገባቸው ብራዚል ስላቸው ኦ ብራዚል ያውቁታል ይሄ ከበለ ይላሉ እና ኢትዮጵያ አትታወቅም ብዙ ህዝብ ያውቃትም እንግዲህ ከዛ ያነሰ ደግሞ አሁን ክልል ብትሆን ብትል የሆነ ሰውዬ የሆነ ሀገር በጣም ያነስ ከማለት ያነስ ከማለት ከማለት ያነስ ከሆነና ይሄ ነገሮች ስታያቸው አካሄዳቸው የጥላቻ ነው ሰው ሞቶ ካየ ግድያ ከጥላቻ ነው ይሄ ማለት ደግሞ የሆነ ወቅት እየተሞሉ ነው እስቲል አሁንም ሴክሬትሊ ጥላቻ ተሰብኮ አንተ ጋር እየሳቀብ ያወራህ ይሰው ኦሬዲ ሰው ነገር የሰው ልብ አንድ ጊዜ አንድ ነገር ነው የሚዘው ያለው ኦሬዲ ጥላቻ ነው ስለዚህ አሁን ትልቅ ትኩረት ያለበት የፖለቲካ የሚለው ኤሪያ ጥላቻው የሚያስተላልፈው የፖለቲከኛ ሳይሆን ዲዛክት እንት ነው የዘር አጥፊ ነው የሚባለው ትውልድን ገዳይ ነው የሚባለው እንጂ ፖለቲከኛ የለም ምን የምልህ ኢትዮጵያ ውስጥ ፖለቲከኛ የለም ነው ለዚህ ነው ገና እስካሁን በጦር መጥቶ ፖለቲከኛ ነው የሚል ታሪክ አይሰራም በሰላም መጥቶ ነው ፖለቲከኛ ልክ እንዳደጉ ሀገሮች ቢበልክል መርጦ ሲሸነፍ ይወዳል ካልሲፋ ያ ነው ፖለቲከኛ ሰውዬ እንጂ ከተሸነፈ በመሳሪያ እየገደለ ፖለቲካ ቢል ያደለም ያ ዲክታተርስ ነው ወይም ጦረኛ ነው እስቲል እኛ ጋር ያለ ያ ነው ፖለቲከኛ ነን ብለ የተነሱት የሚገርም የተነሱት ከጥላቻ ነው ጥላቻ ካልሆነ ነገሩኝ ይሄ በቃል ስለሚታወቅ ነው ነገራቸው በአሁን ሰዓት ላይ ያለው ጥላቻ ነው ውጤቱ ምንድነው ሪዛልት ኢዝ ዴዝ ትክክል ነው እንግዲህ ጥላቻ ኦሬዲ ውጤቱን መግደል ከሆነ የሚጀምረው ከጥላቻ ነው መጣቁርስ ከመንዱ የሚጠላ ኦሬዲ ፍሬውን ጥላቻ ነውና የጥላቻ ኃይል ኩል የሚያስገድለው ከጥላቻው ሲወጣበት ኩል የሚገለው ሰው ኦቨር የሆነ ጥላቻ ማለት ነው ሲያድግለው ስለዚህ አሁን ይሄ ጥላቻ እኛ ሀገር በሰፊው ስለምታይ ይሄ የፖለቲካ የመበሻጨቅ የምናደር ፖለቲካ ሉታ ሰዎች ይሄ መበሳጨት የምናደር ፖለቲካ ሳይሆን የመጠፋፋት ዲክታተርሺፕነት ነው ነፍሰ ገዳይነት ነው እንጂ ነፍሰ የገደለ ፖለቲካ አይደለም በነገራችን ላይ ፖለቲካ በሰዎች በግሩፕ ተሰብስበው ስለ አንድ ሀገር የሚወስኑ ውሳኔ ነው። አንተ ልጅ ጨባ አንሶ ተነስተው ጥላቻ ተኮ ፖለቲከኛ ነኝ ሲል አዎ ማለት የለብም ነፍሰ ገዳይ ነህ ይሄ ጥላቻ ነው ስለዚህ ፖለቲከኛ ከሆንክ አይምሮ ተጠቀም ኢኖሰንትነት በነገራችን ላይ ፖለቲከኛ ሆነ ለሰው ስታስብ እሱ ሰው እንዲጠላ ለምታስተምረው ምክንያቱም የሚጠላ ከሆነ ወዲህ ግድያ እያስተማርከው ነው አንደኛ ሁለተኛ ዘር እየዘራህበት ነው ከአደገኛ ጥላቻ ሆነ ግዳይ ነው ዘር እየዘራህበት ነው እና በመግደል የማሸነፍ መንገድ የምታስተምር ከሆነ ያገዳይነት እንጂ ፖለቲከኛነት አይደለም ፖለቲካ ከመብሰል ጋር ቢያያዝ ከማቹሪቲ ጋር ከማስተዋል ጋርና ከልብ ሰፊነት ከጥላቻ ውጪ ሲታስ ያ ነው ፖለቲካ ያ ነው አፍሪካ ውስጥ ብዙ ፖለቲካ አታይም አውሮፓ ላይ ፖለቲካ እንደፈለጉ ፓርላማ ይደባደቡልሃል ፖለቲካ እሱ ነው ከሲሸነፍ እየተነጫነጨ አሁን ትራምፕም ቢያል አልወርድም አላለ ወዶ ነው ምን ህግ አስወረደው ኢትዮጵያ ቢሆን አልወርድም እንዳለ ይችላል ለማውረድ አይ አይወርድም አንዚ ባለፈው ተሸንፎ ነበር አዲስ አበባ ለምሳሌ ማለት ይያለ 97 ነው አሁን አንተ አይታሰው አልወርድም ካለ ኢትዮጵያ አልወርድም ነው እንብካል ከመሰሪያ ያለ መተኮስ ነው ያ ፖለቲካ ነው እንዴ ይሄ ጦር ነው የጦር በጦር የታፈነ ህዝብ ነው በውስጥ በውጭ አው ይለሃል ኦሬዲ ግን ከቀበጥክ በኋላ እየመጣ በመሰሪያ ያለ ይሄ ጦረኛ እንጂ ፖለቲከኛ ኢትዮጵያ ውስጥ የለም ሰው እንብካል ጦር ነው በእውነት ጀስት ከውጭ የሰማነውን እያመጣን ባን ፖለቲካ ባንለው እኔ ስለ ፖለቲከኞች እነን ከተሚሉ ይሄን ልጨምር አግራችን ላይ አብዛኞቹ እኛ ሀገር አንብበው ነው መጻፍ ሌሊንን ማን አንብበው ነው ያን ሃዲኮች አንብበው የተነበበ መጻፍን ነው አፕላይ ማድረግ የፈለጉት ህዝብ የጸረሱት የሚገሉትም በተነበበ በሚያውቁት ቢሆን አይዲዮሎጂ ነው ግን ሪሊ አይ ፖለቲከኛ የሆነ ነገር ክሬት አድርጎ በዛ ቢን የሚነሳ አለ ወይ አንዳንድ ደግሞ ከብሶት ነው በቃ ሁሉም አይና ዘርዘር ሲል እኔም ለምበዘር ይብሎ በቃ የሆነ ተንደነብሮ ይገባል ይሄ በራሱ ግን ክሬት ሆኖ የወጣ ፖለቲከኛ ማን ነው ኮው ማን ነው ስለዚህ ኢትዮጵያ ውስጥ እንግዳ ስናወራ ፖለቲከኛ የሚለው ነገር እኔ አሁን ገና የለም ገዳይ ነው ያለው ስካውት ስቲል ነው ገዳይ ነው ያለው እየሞተም ነው ያየን ነው ፖለቲከኛ
አገር ውስጥ የሚያወርስ ሰው በስደት ምንም የሚያቀፍ እኮ ነው። አሁን እኮ ኢትዮጵያው ሰጣየው ካንድ አገር ወደ አገር ፍራት አለ ሳይነ ከከተማ ወደ ከተማ ፍራት አለ። እንደው ካኛ ጋር ውጣ የሚል ሰምቻ በቃ ውጡሽን ሰምቻል ሰው። ይሄ ምንድነው? ይሄ ፖለቲካ እንዴ? እንዴ ጥላቻ ነው። ይሄ ደግሞ ጥላቻ ከዛ ደግሞ ጣቻ ያደግ አቅም ሲያገኙ መግደል ነው። ለመግደል ሬዲ ሆነስ ነው። ኦሬዲ ጥላቻ ውስጥ ሞልቷል። ስለዚህ ለመግደል ኃይል አላቸው። ለመውደድ ነው ጉልበት የሌለው ሰው ለመውደድ ጉልበት የለውም። እግዚአብሔር ኃይል አለው። ኃይሉ ለመውደድ ነው የሚገርመው። ኃይል አለው። ኃይሉ ለመማር ነው እግዚአብሔር። ሰው ኃይሉ ለመግደል ነው። ኃይሉ ለመማር አይደለም። ስለዚህ ኦሬዲ ጥላቻ ስላለ ግደል ካልከው የሆነ ቃል ነው የሚጠብቀው። እኔ በጣም የደነቀኝ ኢትዮጵያ ውስጥ ባለፈው ፖለቲካ ችግር በተፈጠረ ጊዜ ብዙ ነገር ሲያፈርሱ ወጣቱን ግልብጥ ወጣ ለመግደል። ይህ ህዝብ አደገኛ ህዝብ እንደሆነ ማየት አለባቸው። እና ፍቅሬት ነው ያለው ነው። ኦሬዲ በውስጥ ለውስጥ ጥላቻ ተሞልቷል በተለያዩ ነገሮች። እና ጥላቻ ፖለቲካ አይደለም። ጥላቻ ገዳይነት ነው። ፖለቲካነት ከመብሰል ከተማ ከማልማት ጋር ነው ዲፊኒሽን ያለው ወንጋችን። እና ይሄንን ማወቅ አለብን። እና ፖለቲካና ፍቅር እንደም ይዛመዳሉ። ሰው ፖለቲካና ሃይማኖት አንዳንዴ ይለያቸዋል። ግን በድሮ ጊዜ መጽሐፍ ቅዱስ ላይ እኮ ንጉሶች ነበሩ፣ አገር አስተዳዳሪ። ዳዊት ለምሳሌ አንም ያውቀዋል። ዳዊት ንጉስ ነው፣ ነቢይ ነው፣ እግዚአብሔር ሰው ነው፣ አገር ይመራ ነበር። እና ዘማሪ ነው፣ ራው ይዘምራል። አስበው ግን አገር መሪ ነበር። እና እንደውም ትልቅ አገሮች እና አሜሪካ አብዛኞቹ እኮ አማኝ ናቸው እንደውም እውነት ከተባለ። እና የተለያየ አይደለም እኮ እውነትና ፍቅርና ፖለቲካ። አሁን እኛ ሀገር ሲመጣ አውቀው የትንሽነት ብዛት አውቀው ሃይማኖትን እንዳትጠጋና አውቀው ነው። ምክንያቱም ሃይማኖት ላይ ፍቅር ስላለ እንዳትመጣባቸው ፈልገው ነው። ፍቅር ብትል እዚህ ስርቆት ስላለ ዘርፊያ ስላለ ይጋጭበታል፣ ህሊናው እንዲመታ። ስለዚህ ሃይማኖት እንዳታነፋብኝ ፖለቲካ ብቻ ይልሃል። ፖለቲካ ስትለው አይነግርህም፣ ጥላቻ አይነግርሃል። እና እኛ ሀገር ሊታሰብበት የሚገባ እስቲል አሁንም እድሉ አለ። አንዳንድ ጊዜ እድል አለና ያ እድል ካለፈ ከባድ ነው፣ የምታልፍበት ነገር ይኖራል። በእንትኑ ፕራይሱ ከባድ ነው። ስለዚህ ፖለቲከኞቻችን መነሻቸው ፍቅር ነው መሆን ያለበት ፍቅር ነው። እና ማን ሰው ሲነሳ ከምን ተነሳ ብሎ እንዳልሽ ቢጠይቁ ራሳቸው አለ የሚባሉ ከመሪያችን ጀምሮ ከምን ተነሳው ወደኋላ ሪትሬት አድርገህ የሆነ አመት የሚፍጅ ራስ የሚጠይቅ ከየት ተነሳው ግቤ ምንድን ነው ያ የሚባል። እኔ አሁን አንተ ካልከው አንጻር ስነሳ የሆነ ዋይ የሚባል ክልል ህዝብ ታገላለሁ ብሎ የሚወጣ ፖለቲከኛ መነሻው ኤክስ የሚባልን ብሔር ከመጥላት ነው። ለዋይ አሁን አንተ ባልከኝ ከሆነ ደግሞ መሆን ያለበት ዋይን ከመውደድ ከሆነ ዋይን እንዴት እንደማለማ ወይም ክልሌን ህዝቤን እንዴት እንደማለ እንደ ክልል ይኖርም ከተባለ ማለት ነው። ወይም ደግሞ እንደ ሀገር ካሰብን ደግሞ ሀገሬን እንዴት አለማለው ወይም የኢትዮጵያ ህዝብ ተርቦ ማየት አልፈልግም ከሚል ፍቅር ነው መመንጨት ያለ ወደ ፖለቲካው መግባት ያለበት ነው። ትክክል ነው። ይሄ ሃይማኖተኛ ቢሆንም ባይሆንም ሰው ግን መነሻ ፖይንቱ ሰው ነው። በቃ ፖለቲካ እኮ ለሰው ነው የምትሆነው። ያን ሰው ግን የምታለማው እንጂ የምታጠፋ መሆን የለብህም። አሁን በብዙ ጊዜ በሀገራችን ብዙ ታሪኮች ስላሉ በቅርቡ የሆኑትን መሆን እንችላለን። አንዳንዴ የጥፋት ምሳሌ ሰው መሆን የልማት የልማት ሰው ሰው ሲያነሳ ልማት የሚያነሳብህ እንጂ ጥፋት የሚያነሳብህ መሆን የለብህም። በነገራችን ላይ ይሄ እኛ ሀገር አንዳንድ ፖለቲካኛ ተንኮል ነው ፖለቲካ የሚሉት ተንኮልን ነው። እና ምን ማለት ነው? በድብቅ ተንኮል ሲያደርጉ የምታያቸው ይችን ነገር ልንገርህ። የውሸት ኤክስፓየር ዴት አለው። ይህ ትውልድ ስለማያውቀው ነው። ይሄ ውሸት በግለሰብ ደረጃ፣ በትዳር ደረጃ፣ በሀገር ደረጃ እና በዓለም አቀፍ ደረጃ ኤክስፓየር ዴት አለው። ይህም በደንብ ነገር ይህንን የምነግረው ሰዎች ፐርሰናል ሰዎች ማረጋገጥ የሚችሉት ነው። ሰው ለምሳሌ ከጓደኛ ልጀምር። ጓደኛሞቹ ነው ዋሽተውት ምንም አመት ይቆይ መገለጡ አይቀርም። እና ኤክስፓየር ዴቱ ካወጣ ግን አንድ ሰው ምግብ ኤክስፓየር ከሆነ ከተመረዘ የሚበላውን ሁሉ በሽታ ነው የሚጥለው። እና ውሸትም ኤክስፓየር ዴቱ ካለፈ ያን ሰው ነው ራሱ የሚጎዳው፣ ያን ሰውም አይመረውም። የበሉትን ሁሉ አደጋ ላይ ይጥላል። ያየነው ይሄን ነው። አደጋውን መሰለ ሰዎች ውጭ ፖለቲከኛ ነን የሚሉት የሆነ ነገር ያወሩህና በውስጥ ተንኮል ያደርጋሉ። ውሸት ነው ያ ውሸት። ኤክስፓየር ዴቱ የሚወሰነው በሰዎቹ ነው። ልክ አቁመው አንዳንዴ መናገር ላይ ጠበቅባቸው ይችላል፣ ግን ያነገራቸው አቁመው ወደ ጥሩ ከተመለሱ ኤክስፓየር ሳይኖረው ምግቡ በአግባቡ እንደሚበላ በስርዓት ይሆናል። ልክ ኤክስፓየር ዴቱ ካለቀ በኋላ ግን እነሱ ራሳቸው አይችም። ኤክስፓየር ዴት ያለፈ ምግብ ኦልሬዲ መርስ ነው። ስበልተኛል እና በቃ አላምህም አይልህም። አንተ የሚጀምረው ከራስ ነው። እና ብዙ ጥፋቶች በምድር ላይ የሆኑ ያሉት ይሄ የውሸት ኤክስፓየር ዴቱ
እስካማልፎ የተነሳ ነው እኛ ሀገር ውስጥ በተለይ እና አብዛኛው ፖለቲከኛ ነን የሚሉ በተንኮል የተሞላ ጀት ተንኮል ፖለቲካ አይጠይቆም እኮ ለተንኮል ቁቀት አይጠይቅም ለተንኮል ቁቀት ያስፈልግም ክፋት ብቻ እንጂ ተንኮል ቁቀት አይጠይቅምና እነሱ ያንን አርጎ ፖለቲከኛ ነኝ ይሏል ደግሞ የሚገርመው ይሄ ቡዛውት ፖለቲካ ተምር ያለው ይላል ፖለቲካ አስተማር ቀንነትና አገርን ማትረፍ እንጂ እንዴት አድርጌ ያንን ቦታ ለያዝ አይደለም እንዴት አድርጌ እንድላጥፎ አይደለም እናንተ ቀደም እንዳልከው ዋይ የሚባል ለዋይ ታገዳል የሚል ሰው ቢኖር ኤክስ የሚባለው ሰውዬ አርጓልና እሱ እንድጠላው ነው የሚያሳይ አሁን ያለው ይሄ ነው በቃ እኛ ግልጽ ነው ግልጽ በድፍረት ምናወራው እንደታየ ነው አፕን አርጎም ፍሬውንም ያየን ስለሆነ ነው አሁን ያልከውን እኮ by the way ከዚህ በፊት ሁለት ምሳሌዎች ማንሳት እንችላለን አንደኛ አንድ የአንድ ክልል መሪ ፕሬዚዳንት ወጥቶ በግልጽ ተናግሯል ፖለቲካ ውስጥ ምን ያህል ተንኮል ትችላለ ነው ቁማር ነው ምናምን ብሎ የተናገረበት ሁኔታ አለ እኔ የመንግስት አመራር ሆኖ ተቀምጦ ይሄንን ማውራት የሚገርም ነገር ነው እኔ ያው እና ከዘር ማውን ቀድም ካነሳው ከጥላቻው ሙፍሬውን እንኳን አይተናል አንድ ሰው በሆነ ወቅት ምናልባት ከሌ ብሎ መጥራት ካስፈለገ ጃዋር በሜንጫ እንደመግደል ስለመግደል በጣም ከረጅም ጊዜ በፊት እንዳነሳ ቀድም ይያወራል ነበር ፍሬውን አጭደናል አሁን ያለው እና ጥላቻ ምን ያህል እንደሚያደርስ ያነሳ ነበር ትክክል ነው ይሄ ነገር ላይ ሰው መመለስም ቢመለስ ኑሮ ያ ነገር አይሆንም ነበር እኮ ኦሬዲ የዛሬ 15 አመት ያሉት ኦሬዲ በውስጣቸው ነው ያለው ያን አሁን ቦታ ሲያገኙ ያን ዝምሉትና ኦሬዲ ያን ቃል ግን ፍሬ ይሰጠው ህይወት ይሰጠው ነው አሁን ይሄ ነገር ዘመን ፕሮግኖስቲ ለሆነም አሁን እሱ ታስሯል ለምሳሌ ከሌክሌ ማስተላለፍ ከመምና አንድ ይሄ ነገር ሲመጣ ከፓዴ ሲያልፋልኩ ለዚህ ነው ፈልገው ሳይሆን የትምድል ብትገባ ማታመልጥበት ነገር ነው ትምትገባው ነው እና ይሄ ነገር ሶሉቀላ ሶሉሽኑ ራስ መመለስ ነው የትም ቦታ ሆነ ጀስት ራስን ስትመልሰው ይስተካከላል ግን አሁን ያለው ነገር መስተካከል ሳይሆን ይደብቁትና ያ ነገር እንዳለ ይደብቁታል አንተ ከማን ምደብቀው ከሰው ነው ምደብቀው እኮ ወደ ፍሬው ግን ሲወጣ መቋቋማት ይችላል የሆነ ሰዓት ከመጣ አንተ ስላቃጠል ስላጀመርኩ ያንተን ቤት አልነካውም አይደለም ካንተ ጀምሮ ነው ያቃጠነ የሚያደርግ እና ይሄን ነገር ማወቅ አለባቸውና ፖለቲካ የሚጀምረው ከቅንነት ነው ከመልካምነት ነው ልክ ጥላቻ ሲጀምር ፖለቲካ አይደለም ይሄን አጥራዳመት ማወቅ ያለበት ሰው ልክ ጥላቻ ሲጀምር ጥላቻ ነው በቃ ኦሬዲ ግድያ እንደመጣ ማወቅ አለበት ሰው አሁን ለምሳሌ ትግራይ ላይ ውጊያ ተጀምሯልና ሰው ውጊያ ነው ውጊያ ይላሉ ምን አቆም ይስጥ ግን ውጊያ የተጀመረው መለስ ገና ኢትዮጵያ ሲገባ ነው ምን ማለት መሰለ ኦሬዲ ፉል የሆነ እንትን ኢንፎርሜሽን የሞላ መጣ ኔጌቲቭ ነገር በሰውዬ የሞላ መጥቷል አሁን ያ ጥላቻው የሚያልቀው በጦርነት ነው ኦሬዲ ውስጥ ጦርነት ነበር ጥላቻው ጥላቻው ወደ ሰላም የሚመለሰው በጦርነት ነው ኦሬዲ የተሞላው ጥላቻ ስለነበረ ያን የሚያልቀው ጦርነት ነው የሚያጠቃልለው ምንድነው ሚራክል በሆነ ታይም ወረነ ጦርነት ነው የተጠናቀቀ አሁን ችግር አለም ያለው ሰላም ነው የመጣው ሰው ስለማያውቀው ነው አንዳንዴ ሰላም ከጦርነት ይወለዳል ሰዎች ስለማያውቁት ነው ለምን ከጦርነት የሚወለደው ጅማሬ ላይ ወረዲ ጦርነት ነበር የጥያሚሮ ጦርነት ነበር ይሄን አርገውታል በተደብቀው በጣም አርገውታል እኔ ስለማያውቅ ነው በተለይ አንድ ቦታ ሄደው አማርኛ እንዳይማሩ ይፈልጋሉና ለምን እንደዛ ሄደው እንደዚህ የሚያደርጉት የና ተጠላታችሁ ደርግ ነው ያለው አማራ ነው የጠፋችሁ ቃል በቃል መነገርስ የሚያደርጉ ደቡብ ይሄደው እና ኦሬዲ ያደረጉ የነበሩት ጥላቻን ነው ይሄ ነውረኛነት ነው ሲጀምር ግን ያ ጥላቻ የሚጠነቀቀው በድኦ ጦርነት ነው በድርጊት ነው ዘሩ መብቀሉና ፍሬው መፍራቱ አይቀርም ፍሬው አሁን ሰላም እየመጣ ነው ሰው ጦርነት ይላል ነው ጦርነት አይደለም ጦርነት የበዛ የሚሆነው ይሄ ቢቀጥል ነበር just this is the peace war አሁን በፊት የተዘሩ ዘሮች ናቸው አሁን ያ መጡት አው ውጊያም ቢሆን ያ ውጊያው እኮ ከራቱ የጀመረው ጦርነት የመጡት እነሱ ነው ግልጽ ነው ራሳቸው ብለዋል ይሄ የሚጠናቀቀው በውጊያ ነው ከውጊያው ሰላም ይወለዳል አሁን የሚደንቅ ሰላም ይፈልቃል ነው ምንም ጥያቄ የለውም ረብሻ ሰው እንግዲህ ኮንፊደንስና ቋሚ አቋም ስለሌለው መረዳት ስለሌለው እንጂ አሁን ቀይ ሰላሙ መንገድ ነው ሬዲ አሁን እንጂ ጦርነት አይደለም ኢትዮጵያ ጦርነት ውስጥ ነች አይደለም የሰበደ ሰላም ነች ሰው ስለማያውቅ ጦርነት የነበረችው 27 ይርስ ነበር በሚዘገን ሁኔታ በሚታየቃ ሳይኮሎጂካሊ ሞራሊ የሚያስጠላ ነበር ባካለም በተያዘገን ነው እና አሁን ሰላም ነው መጣው እና ጦርነት ሰላም ከጦርነት ይወለዳል ያኩል ለዚህ ነው ሰዎች ለማያውቁ ስለዚህ እኔ ለግሌ አሁን የሰጠንን ሐሳብ የባለሙያ ምክር ስወስደው እንደ ተከታይ አንድን መሪን እንደሚከተል ተከታይ የምንከተላቸው ፖለቲከኞች ፍቅር ላይ የቆሙ ካልሆኑ በጥላቻ ላይ ከሆኑ የጥላቻ ፍሬው ጥፋት ስለሆነ ጦርነት ስለሆነ እልቂት ስለሆነ ወደ ጦርነት ወደ ጥፋት ነው የሚወስዱን
ሞቲቫቸው የተነሱበት የቆሙት በፍቅር ላይ ከሆነ ደግሞ ፍሬያማ ወደ ነው ወደ ሰላም ወደ ብልጽግና የሚያመጣን ነው የሚሆነው የሚል ነው የተረዳው። ስለዚህ አማራጭ ይዘው የሚመጡትን ፖለቲከኞች ፍቅር ያለባቸውን ፍቅር በውስጣቸው ያለን ሰዎች ምክንያታዊ ማንዳንዱ ሰው ባይዘወይ ለመጥላቱ ምክንያት ሊኖረው ይችላል። ባይዘወይ እኔ በግል አሁን ለምሳሌ እኔ ሚስተር ኤክስን እጠላዋለሁ እንዲህ አድርጎ እኮ ህይወቴን ያመሰቃቀለው እሱ ነው ብዬ በቂ ምክንያት ቢኖረኝም ባይኖረኝም ጥላቻው እኔን መጉዳቱ አይቆርም። ስለዚህ ጥላቻ ይዞ የሚወጣው ሰውዬ አሳማኝ ምክንያቶች በቂ ሊኖሩት ይችላሉ፣ ግን የሚወስደን ወደ ጥፋት ነው የሚል ነው። አሁን ምን ይወሰድኩት ምናልባት ከሳሳት ትንሽ አርመን እናጠናቀውና ሶስተኛ ነጥብ ስላለ ብዬ ነው። ኦኬ፣ ይሄ እርማት የለም። ኤኒዌይ ጥላቻ ብሎ ጥቅም የለም የተጠቀመ የለም። አንደኛ አብዛኛው የግል ኑሯቸው ስታያቸው እስኪ በጣም ተቃዋሚ ባሉት እንደ አንድ ውስጥ ኑሯቸውን እስኪው ቤተበጣበጡ ናቸው። አንዳንዱ በመጠጥ ሲጠጣ ያደረጋቸው ላይ ሲጠጡ የሚያድሩ ናቸው። እርስ በርሳቸው ሲጣሉ ጉድ ሲወጣጡ ስታያቸው በአካላቸው ያለው አንዴ ጀርመኖች ጠጥተው አይናቸው ፍጥጥ እያለ ያ ሰው ነው እንዴት ነው እንዴ በእውነት ጠጥተው የሰከሩ እንደዛ ናቸው። እና ሳይኮሎጂካል በአካል ስታያቸው ኖርማል ንጹህ ሰዎች አይደሉም። የሰከረ ሰው እንኳን ሀገር መኪና እንኳን እንዲነዳ እኮ አይፈቅድለትም። የሚነዳ በቃ ተሰቶ እየጠጡ ቆይ እንትን እናደርግለታለን እያሉ በልክና ባለማስተዋል በልበስተል አይኑሮ ነው ጋይድ የሚያደርጉት። ስለዚህ መነሻቸው እያንዳንዱ ቼክ አድርግ ማን ማን ነው ብሎ ሁሉንም ቼክ አድርጋቸው። ይሄ ቀላል ነው ከሌ ከሌ ዝም ብለህ ዲቴል ቼክ አድርጋቸው እስኪ እና ቤት እንኳ አይበሩ። እስቲ ግን እዚች ጋር ወደ ቀጣዩ ውሸትምና እውነት የሚለው ጉዳይ ላይ ነው የምናወራው። ግን በምን ደግሞ መጨረሻችን የፖለቲከኞቻችንን ለመዝጋት ምን አይነት ዲስኦርደር ነው ልንለው እንችላለን? እንደ ባለሙያ ሜንታል ዲስኦርደር አለባቸው ሊባል ይችላል። ከሙያ አንጻር እንዴት ታየዋል? በነገራችን ላይ ሰው የሚያስገድል ኖርማል እንዳደለም ሲጀምር ሰው ስለ ሰው እዚህ ጽፌዋለሁ፣ በእግዚአብሔር አምሳል የተፈጠረ ክቡር የሆነ ኃይለኛ ከዚህ ከምድር ይልቅ አሉ ከሚባሉ ነገሮች ይልቅ ከፍ ያለ እነዚህ ሁሉ ነገሮች በእሱ የተሰሩ የአምላክ መልክ ያለው እሱን የሚጠላ ሰው ሲጀምር ጤነኛ አለው። በሳይኮሎጂ ሰው ከአራት ሰው አንዱ ጤነኛ በሽተኛ ነው ይባላል አእምሮ። ይሄ እውነት ነው፣ ምንም ጥያቄ የለውም። በነገራችን ላይ እኛ እብድ የምናውቀው የሩሱን የጣለ ምናምን ነው እንጂ አብዛኛው ብዙ እብድ አለ። ጋይድ ማድረግ የማይችል ኑሮውን የተምታታበታል። እና ከአራት ሰው አንዱ የሚባለው እውነት ነው። እና ከመቶ ፖለቲከኛ ቢኖር ከመቶ አርባው ናቸው ማለት ነው ዋቸው። እንዲሁም እኛ ወደ 80 ልበላቸው ኢትዮጵያ ስለሆነ ፖለቲከኛ ብቻ ስለሆነ 90 ይሆኑ እነሱ ይሆን አላሁን። አሁን ችግሩ ምንድን ነው ሲገባኝ፣ ይሄ ዲስኦርደሩ እንዳለን ተወና፣ ይሄ ኢንቫይሮንመንቱ አነሳሱ ፖይንት ስትመለከት ይሄ ያለው ቻሌንጅ የእንትን ነው የትግል ነው የውጊያ ነው የውጊያ ነገር ነው። እና አንዱ ሲመጣ በሰላም በፍቅር እየመጣ ሳይሆን ውስጥ ለውስጥ ተንኮል ለምደዋል። አንዳንድ የሚያዋዚ ጥሩ አውርተው ዘብቻ ሲሆኑ ጥሩ ያወሩ። ይህን ነገር ግን ሰው ቢሆኑ ደስ ይለኛል። ሰው የሆነ ሰው አይደለም የሚያደርገው እኮ ደስተኛ አይደለም። እነሱ እንደድል ይቆጥሯል። ከዛ ዝርፊያ ስርቆት ነው የሚከተለው እንጂ ሌላ የሚያወጥ የለም። ዞር ብሎ ግን እንደዚህ እኮ አደረግ ነው የሚሉት ተንኮል እያደረገ እና ይሄን የሚያደርግ ሰው በትፍቱ ይሄ ልምድ ይሆናል። ሳይኮሎጂካል ኤቢዩዝ ራሳቸውን ኤቢዩዝ ያደርጉትና ይለምዱታል። ይሄንን ይለማመዱታል። አሁን ለነሱ ፍቅር ስትል እኮ እንደውም ይስቅ ይችላሉ። እንዴት ትቀልዳለህ እንዴ ይለዋል። በእኛ ዲክሽነሪ ውስጥ የለም። አይሰሙም እንዴ እውነት ስትላቸው እንዴት ነው ያለው እውነት ይለዋል። ጲላጦስ እንደጠየቀ እውነት ምንድን ነው አለው። ኢየሱስ ጠይቀ እንዳለው እንደ በላቲነኛ ያውራ ና ቨሪታስ ይለዋል። ምንድን ነው ላቲነኛ ያውሩት ዛ ጊዜ ናያቸው ፓርት ና እውነት ምንድን ነው ኮንቪዥ ነው የጠይቀው። እና አሁን እውነት ብትለው እውነት ምንድን ነው ይላል እየሳቀ። እንዲያም በነገር ይሄ እውነት፣ ፍቅር፣ ሰላም እነዚህ እንዳኩ ናቹራል ናቸው። ሰው ያለ እነዚህ መኖር አይችልም። አንድ ሰው ፎከስ የሚያደርገው ለቴክኖሎጂ ነው። ቴክኖሎጂ ጋር ሳይንስ ፖለቲካ ይለዋል። ቃ ሳይንስ ምናምን ይለዋል። ለኢትዮጵያ የሚያስፈልጋት ሳይንስ ፖለቲካ ሳይሆን ንጹህ ልብ ነው። እውነት 20 ንጹህ ልብ ያላቸው ቢኖሩ አሁን አሁን ባሉት ላይ ኢትዮጵያ ትድናለች። ህዝቡ ደስ ይለዋል። ህዝቡ ተረጋግቶ ይኖራል። 20 ሰው ቢገኝ ባልሳላ በዚ 20 ልብ ነው ቤት 20 ሰው በጣም የሚገርም ነገር ነው። ግሩም ሀሳብ ባይዘ በጣም ደስ ብሎኛል። ዛሬ የገለጽክበት መንገድም በጣም ኢንተረስቲንግ ነው። ምናልባት ከጊዜ አንጻር ውሸትና እውነት የምትለዋ ላይ ነው አሁን ሶስተኛዋ ነጥብ። ሶስት ነገሮች ነው ዛሬ የምናነሳው ያነሳ ነው። ሁለቱን አንስተናል። በተለይ ይሄኛውን አሁን ከፖለቲካ በተያያዘ ውሸትና ፖለቲካ ቅድምም አንስተዋል። ኤክስፓየር ዴታል አሁን በግለሰብ ደረጃ እያንዳንዳችንን ራሳችንን እንድንፈትሽ
ውሸትን ህይወትን ያነቅዛል ብዬ አምናለሁ። እኔም ምን ያክል ህይወታችንን እንደሚጎዳ አንተ ደግሞ እንደ ባለሙያም ስለ እውነት ፍቅር እንዲያደርብን ለእውነት ፍቅር እንዲያደርብን የሚያደርግ ሀሳብ አለ እና እሱን ሼር ታደርጋለህ። የእውነት ቀን ባለም እንዲከበር ብዬ ጥፍ ያለሁ እና እንደ ተስፋ አደርጋለሁ። እኔ አሙጃለሁ ያስባለሁ እኔ ተወጃለሁ በእምነት አስባለሁ። እና ይሄ ስለ ውሸት ስናስብ አንድ ሰው ማወቅ ያለበት ሰው በድንገት አይዋሽም። በድንገት ሳስቸን የዋሾት አይባልም። እና እንደዛ ካሉ ሳስተው ውሸት ልምድ ነው ሲጀምር ልምድ ነው። ሰው በጣም ማወቅ ያለበት ውሸት ልምድና ሱስ ነው። ሰው ስለ ሱስ የሚያውቀው መጠጥ፣ ሲጋራ ምናምን ነው። እና ብዙ ሱሶች አሉ፣ ዘርዝሬያቸው አሉ። ብዙ ሱሶች አሉ። የሴክስ ሱስ አለ፣ የውሸት ሱስ አለ፣ የድህነት ሱስ። ድህነትና ሀብትም ሱስና ልምድ ነው ብዬ ዘርዝሬያቸው አለ። እውነት ነው፣ ድህነት ሱስ ነው፣ ሀብትም ሱስ ነው። እና ስለ ውሸት ስናስብ መጀመሪያ ይሄ ውሸት ሱስ ከሱስ ነው የጀመረው ነው። ገና ከልጅነቱ ነው ህፃን ጅምር እውነትን ያለ መውደድ ያለንትን ለእውነት ፎከስ አለማድረግ ለእውነት ያለውን እውነት ክብር አለው እና የእውነት ክብርን አለማወቅ ነው። እና ውሸት የሚጀምረው ልክ በመጀመሪያ ውሸት ወደ ሰዎች ውስጥ የሚጀምረው እንዳልኩ ከልጅነታቸው ይጀምርና እያደገ ይሄዳል። ቦታ አይሰጡትም፣ የዋሹና ቦታ አይሰጡትም። ዋሽተው አሁን ነገም ያዋሹታል። አሁን ሱስ ይሆናል። ሲያድጉ ወደ ልምድ ነው። ስለዚህ ውሸት ከልምድ ነው። በነገራችን ላይ ፍርሃት የሚወለደው ከውሸት ከኔጌቲቭ ነገር ነው። ሰው በደንብ የማወቅ አለበት። አንድ ሰው ይህን ቼክ ማድረግ ይችላል። እውነት እያሰራ እውነት እያደረገ ልፍራ ቢልም አይችልም። ስፔስ የለውም። ፍርሃት ቦታ ይፈልጋል። ልክ ሰው ሲዋሽ ፍርሃት ስፔስ ያገኛል። እየዋሽ አትፍራ ብትሎ አይሰማም። አለመዋሸቱ ነው አለፍ መፍራት የሚያደርገው። ምድር ፈሪ ትውልድ የሆኑት ስታያቸው ደፋሮች የምታጣው እውነተኛ ስላልሆን ነው። ስለ እውነት በጣም የምወደው ባህሪ ያለ ገልጫዋል። እና ጠበቃ አይፈልግም፣ ምስክር አይፈልግም፣ የሚደግፍ አይፈልግም። ብቻውን ያለ የነበረ የሚኖር እውነት ኃይለኛ ነው። ሰዎች እኮ ኃይለኛ ያደርጋል። እና ስለዚህ ሰዎች ፍርሃት የሚመጣ የውሸት ውሸት ነው የሚከተለው። ስለዚህ ሰዎች በፍርሃትም እንዲወድቁ ያደርጋቸዋል። ውሸት እንዳልኩ ቅድም ኤክስፓይዴት ያለው ያልኩ በግለሰብ ደረጃ ባልና ሚስቶች አብረው እየኖሩ ባልየው ቢዋሻት ይሄ እውነተኛ ነው ጥረት አድርጊያል ትክክል ነው ነው እኔ ማጋጠሞኛል። እና ምንም ያህል ቀን የሆነ ይደብቅ እንጂ መገለጡ አይቀርም። ሚስት ባልን ዋሽቶ ባል ሚስቷን ዋሽታ ተደብቆ የቀረ ነገር በጭራሽ የለም። ኤክሰፕት እንዳልኩ ልክ ኤክስፓየርድ ሳያልፍ ተመልሳ ከሆነ ተመልሶ ከሆነ ሳያወሩ ተመልሶ ከሆነ ጀስት ብሎክድ ይሆናል። ይሄ መመሪያ ከሆነ ይሄ እኮ ተፈጥሯዊ መመሪያ ነው። ነገር ግን በዛ እየቀጠለ እየዋሸ ከሆነ የትም አይሄድም። በሚገርም ሁኔታ ነው የሚገለጠው። ደግሞ ኤክስፓየርድ ዴቱ ካለፈ አደጋም አለው። ማርከሻው እስኪገኝ ልደረስበት ማርከሻው ይቅርታ ነው። በጣም ይገርም። የዚህ የኤክስፓየርድ የውሸት ኤክስፓየርድ ዴት ካለፈ በኋላ ማርከሻው ይቅርታ ብቻ ነው፣ ይቅርታ። እና ስለዚህ በግለሰብ ደረጃ የውሸት በብዙ ታያለ እና አሁን ሱስ ነው ለምዷል። አሁን የመንገዱ እዚህ ነኝ በቃ ሱስ እንደ ኖርማል የሚያሩት አሁን ኢትዮጵያ በተለይ ውሸት የሆነ አንድ የሰው አካል ሆኗል። አንድ ስድስተኛ ሴንስ አድርገውታል። ቴስት ይሆናል እና ይሄ ነገር ላይ ግን የሚያሳጣው ነገር ግን አለ። አደገኛ ነው። ትቀላለ አንተ እኮ አታውቀውም። እና አንድ ሰው እኔ እውነት ቀን ብሎ ለሳምንት ቢያውጅና ቢያው በራሱ ነው እኮ ሌላ ክቶ ለሳምንት ብቻ የእውነት ቀን ብሎ ቢያውጅና ቢያየው ለውጡን እዛው ያዋል። እኔ የምናገራቸው የጻፍኩት ፕራክቲካል ነው። በቃ ዝም ብሎ አንብህ የምትሄደው ሳይሆን ፕራክቲክ አንብህ የምትሆነውን ነው። ለዚህ ነው ይሄ የተሰጠን ኖሮ ያልኩት የተሰጠ የምትሆነው ነው። እና ለአንድ ሳምንት እውነት ብሎ ከምንም ተቆጦ ቁጭ ቢል ቢያየው ማለት ቢያየው ለቃ ቢሆን በስማ በቃ ይቻል ሳምንት በቃ ብዙ ማ ይፈልግ ባይዘ። በጣም የሚገርም ነገር ነው የነገርከኝ። አንድ በጣም ኢንተረስትድ ያደረገኝ ነገር ምንድን ነው? እውነትን የሚናገር ሰው ጊዜ ደፋር ነው፣ ኃይለኛ ነው። የእውነትን ኃይል ነው ኢምፓርት የሚያደርግ ውስጡ የሚገባው። ፍርሃት በሱ ዘንድ ቦታ አይኖረው፣ ቦታ ነው። ምክንያቱም እውነት ካራክተር አላቸው እኮ። ለምሳሌ አንተ እንግዳ ነህ፣ አንተ ባህሪ ያለን፣ አንተ ነህ ባህሪ ያለን። አሁን ውሸት የራሱ ባህሪ ያለው ማወቅ አለበት ሰው። ውሸት ሲዋሽ የሆነ ባህሪውን ኮተት እንዳለው በደንብ ማወቅ አለበት። እውነተኛ ሲሆንም የሆነ ኃይል እንዳለው ማወቅ አለበት አለ። ይሄ ትክክለኛ ነገር ነው። እና አርሶ ስለ አንድ ጥያቄ ጠይቆ በጣም ደስ አለኝ። አንድ ሁለት ሰዎች አሉ አለ። አንድ እውነተኛ በእውነት የሚሄድ ትክክለኛ ሰው አለ አለ። አንድ ደግሞ ውሸተኛ አታላይ ሆኖ ግን ትክክለኛ የሚመስል ሰው አለ። ደስተኛ የትኛው ነው ለጠይቀ? የትኛው ነው ደስተኛው?
አለቀ። እውነተኛ ደስተኛው ይሄኛው ሰው ነው። እና ልዩነታቸው ይሄ ደስታ የለውም። ደስታ እንዳገኝ ያለ ይጠጣል። ደስታ እንዳገኝ ያለ ጫት ራሱን ነው ያጠፋዋል። እንኳን ደስተኛ ያለቀኝ ኮንፊውዝድ ይሆናል። የማይረካ ነው። እንደዚህ አይነት ውስጥ የገባ ሰው የማይረካ ኃይል ነው ያለው። ደግሞ ኔጌቲቭ ፓወር ስለሆነ ሰይጣንም ስለሚገፍ ቃማ ያጠገብ ኃይል ነው እና መጨረሻ ላይ ውድቀት ነው ለፋሚሊውም ለሱም። በዛ ውሸት ላይ ዘርዘር ተብዛ ውሸት ወልደ በዛ ውሸት ቤት ገንብተ አስቦ እስኪ ባሸዋ ላይ ነው የሚሆነው። እና ትውልድ ነው ያቅም ወደ ኋላ እንዲህ አይነት ሰዎችን ሰው የሚያየው ከሌ ቤት ሰርቆ ዝጉቦ ሰርቆ እኮ ቤት ሰርቶ የሚያየው ቤት መጥራቱን ነው። ከሁለት ዓመት በኋላ እኮ ዛፉን እንዳጣው ቦታውን እንደጠፋ ዳዊት እንዳጣው ቦታውም አይገኝም። ያ ነው ይህም በጣም ትውልድ ማስተዋል አለበት። ስለዚህ ውሸት የሰዎች ነቀርሳ በሽታ የሚባል የማያድን ከዛ በሽታ አንዱ ነው በጣም እና ትውልድ ማወቅ አለበት። በጣም ግሩም ሀሳብ ነው ሼር ያረከን አንቶኒዮ። ስትመለስ ደግሞ ሰፊ ፕሮጀክቶች እንዳሉ በግል ስናወራ እና አማክረኛል። እነዚህን ስራዎች ደግሞ ይዘ ለኢትዮጵያውያን ስትመጣ የብዙ ኢትዮጵያውያን ችግር መፍትሄ የሚሆን ነገር ነው ብዬ አስባለሁኝ። በተለይ ዛሬ ያወራ ነው ራሱ ተመልካቾቻችን ለተለያዩ ሰዎች እንዲደርስ ሼር አድርጉት። ለብዙ ሰዎች መፍትሄ የሚሆን ነገር ነው። ፖለቲከኞቻችን ላይ ያለውን አንድ ትልቅ ዋና የሚጎላቸውን ኢንግሪዲየንት ፍቅርን አንስተናል። ለእኔ ራሱ በጣም ብዙ ነገር እየተብራራልኝ ነው። ስለ ውሸት ያነሳው ላይ የውሸትን ካራክተር የሚዋሽ ሰው የውሸት ካራክተር ፈሪ፣ ደንጋጣ ምናምን ነው የሚሆነው። እውነት የሚናገር ሰው ደግሞ ቦልድ ነው ወክ የሚያደርገው ደስተኛም ነው የሚሆነው የሚለው ነገር አሁን አየህ ኢምፕሬስ ያደርገናል። ስለዚህ እውነትን እናደርጋለን። ቆንጆ አድርገን የገለጽክልን እጅግ አድርጌ ነው የምናመሰግነው። በሰላም እንድትመለስ በዚህ አጋጣሚ ምኞቴን መግለጽ እፈልጋለሁኝ። ይህን ይመስላል። በመጨረሻ ምናልባት አላስደሰትም ይህንን ሀሳብ ባነሳው ጥሩ ነው ብለህ ምክንያቱም ዝግጅት ሰፊ ዝግጅት ስታደርግ እንደነበረ አውቃለሁ እና ምናልባት ካለ የስራ ጫና አንጻር እስቲ የቀረ ነገር ካለ እድል ምስት የቀረ ሳ እንደው ዝም ብዬ ለማጠቃለል የሀሳብ ደረጃ የተለይ ፍቅርና ፖለቲካ እንደው ጫፏ ነው እንጂ የነካ ነው ጥልቅ ነገር ነው ያለው እና ፍቅርና ፖለቲካ ወንድምና እህት ናቸው እንጂ ፖለቲከኛ ሃይማኖት የማይነካ ፍቅር የማይነካው ፍቅር ደግሞ የሚባል ፖለቲካ የማይገባ አይነት ቅርጽ ከየት እንዳመጡት ሰዎች ቢያውቁት ቢጠይቁ ራሳቸውን ማን ይህን ቅርጽ የሰጣቸው ሰዎችን። እኛ ሀገር እንዳኮ ነው የፖለቲካ ሰው ሃይማኖቱ እንዳነካ እንጂ ይላሉ። እንደ ያቻቸዋል ማን ነው ይህን ጋፕ ውጥረት እንትን አድርጎ የሰጣቸው ከየት የመጣ ነው? እና አንዳንዴ ሰዎች በተለይ እኛ ሀገር ሪል ነገር ሳይሆን አጉል መመሪያ ይዙታል። መመሪያው አንደኛ መመሪያው ራሱ ላይ ጠቅጠቅም እንኳ አሁን ላለው ሲስተም መመሪያ እንደሚጠቅመን እኛ የሚጠቅመን የዋህነት እኛ የሚጠቅመን ከሚያስፈልገንን ጥቅም ኑሮ ተወዷል ኑሮ የሚያደርግ ብለን እንጂ መመሪያ ወይም የሆነ ነገር ያነቡና አልኩ ከሆነ ከስንት ዓመት በፊት የሆነ ዓመተ ምህረት የዓመት ዓመት ያነቡትና ያንን ያ መመሪያ አድርገው ያመጡልሃል። አሁን ኢትዮጵያ መመሪያ ይጠመው አይገባውም። እንደ መመሪያ አይገባውም። ብዙ ህዝብ ብቻ መመሪያ ሰባ ይመጣው አይሰማህም። መመሪያ ነው ይሰማ። ላይፍ ነው የሚፈልገው አሁን ላይፍ። ፖለቲከኛ ላይፍ ሰጪ ነው እንጂ ላይፍ ወሳጅ አይደለም። ቤት እንጂ የሚሰጥ ቤት የሚያቃጥላል ነው ፖለቲከኛ። እና ሰዎችን የሚያሳርፍ እንጂ እኔ ብቻ አሚብ ሳይሆን እኛ የሚል ህዝብ ሰፊ ልብ ያለው ሰው እና ፍቅርና ፖለቲካ ወንድምና እህት መሆናቸውን ትውልድ ቢያውቅ ደስ ይለኛል። ዘመን እና ይችን ለመጨመር ነው። አመሰግናለሁ። ውድ ተመልካቾቻችን እንግዲህ ከአንቶኒዮ ጋር የነበረን ቆይታ ይህንን ይመስል ነበር። በጣም ብዙ ጠቃሚ መልእክቶች እንዳገኛችሁበት ምንም ጥርጥር የለኝም። ለሌሎች እንዲደርስ ቅድምም ስናገር እንደነበረው ሼር እንድታደርጉ ትጋብዛችኋለሁ። እንዲሁም ይህንን መልእክት በቲቪ ማየት ለምትፈልጉ ኢትዮ ሳት ላይ የእኛ ቲቪን ፈልጋችሁ በማየት እንድትከታተሉ ጋብዛችኋለሁ። መልካም ቆይታ። አመሰግናለሁ።